ሰላም የትውልዳችሁ ተመልካቾቻችን ጂዲብሊው ሳምንታዊ የተሰኘው ዜና ጊዜ ነው። በሳምንቱና ከሰሞኑ የተከናወኑ ክንውኖችን እናስቃኛችኋለን። ከዜናዎቹ ጋር አብቂያን አሁን ላይ አብራችሁን ቆዩ። በኢየሱስ ድንቅ ዓለም አቀፍ ቤተክርስቲያን ወልቅጤ ከተማ ባሳለፍነው ሳምንት ለሶስት ተከታታይ ቀናት የድንቅና የታምራትን የፎስ ኮንፈረንስ ተካሂዷል። በእነዚህ ተከታታይ ቀናት ሐዋርያው እስራኤል ዳንሳና መንፈሳዊ ልጆቹ በስፍራው በመገኘት ጉባኤውን አገልግለዋል። በኮንፈረንሱ የመጀመሪያ ቀን ሕፃኑ አይሞትም በሚል ርዕስ የእግዚአብሔር ቃል የተሰበከ ሲሆን በዕለቱ ብዙዎች በትንቢት ቃል ተጽናንተዋል። ከነበረው አስደናቂ የትንቢት ጊዜ መካከል ወልቅጤ ያለው አንድ ሰው በብዙ ጥረትና ልፋት ውስጥ የሚሰራ ቢሆንም በረከት ግን እንደሌለውና የሆነበት በተሰራበት የጠላት ሴራ አማካኝነት መሆኑን እግዚአብሔር ግን የጠላትን ሥራ እንዳፈረሰለት ተነገረው። ሰው እንዲሁም በመከራና ችግር ህይወቷን ከተወለደችበት ቀን ጀምሮ ያሳለፈች ያለች አንዲት እህት የሞት መንፈስ እንደሚያስጨንቃት ነገር ግን ያ የሞት መንፈስ እሷንም ሆነ ቤተሰቧን እንደማያገኝ ጌታ ስራዋን እንደፈታ ተነግሯታል። ወልቅጤ ከተማ በተካሄደው ኮንፈረንስ ሁለተኛ ቀን እግዚአብሔር ኪዳኑን ለሚያስብ ለህዝቡ እግዚአብሔር ቃል የተሰበከ ሲሆን በእለቱ ብዙዎች ከአጋንንት ስራት ተፈተው ነጻ ሆነዋል። ብዙዎች በትንቢት ቃል ተጽናንተዋል። በእለቱ ለሐዋርያው እስራኤል ዳንሳና ቤተሰቡ የእንኳን ደህና መጣችሁ መርሃ ግብር የተከናወነ ሲሆን የጉራጌ አልባሳት ስጦታም ተበርክቶላቸዋል። እንዲሁም ብዙዎች ከዚህ ቀደም እግዚአብሔር አምላክ በሐዋርያው እስራኤል ዳንሳ በኩል አልፎ ስላደረገላቸው ድንቅ ነገር መስክረዋል። በተያዘ ዜና በኮንፈረንሱ የመጨረሻ ቀን ቤተክርስቲያኒቷ ከቀይ መስቀል ጋር በመተባበር በደምጦት ምክንያት ህይወታቸው የሚያልፉ ወገኖችን ህይወት ለመታደግ የደም ልገሳ መርሃ ግብርን አከናውናለች። በእለቱ የቤተክርስቲያኒቷን አገልጋዮች ጨምሮ ተሳታፊ ምእመናን በበጎ ፈቃደኝነት የደም ልገሳው መርሃ ግብር ላይ ተሳታፊዎች ሆነዋል። ተሳታፊዎቹ በጎ ፈቃደኞችም እንዲህ ሲሉ መልእክታቸውን አስተላልፈዋል። ዛሬ እንግዲህ በቀኑ እሁድ ነው የምንገኘው በወልቂጤ ከተማ ለኮንፈረንስ መተናል። እግዚአብሔር ረድቶን ዛሬ በዚህ በተገኘንበት እንደምታዩት ለወገኖቻችን ደም በመለገስ እንገኛለን። ከቀይ መስቀል ጋር በመተባበር እግዚአብሔር በሰጠን እድሜ ከሀገራችን ህዝብ ጋር ለመቆም ሁላችንም ደም እየሰጠን እንገኛለን። ስሜ ግዛቸው ጸጋ ይባላለሁ። የመጣሁት ቤተክርስቲያን ያው አምልኮ ለመካፈል ነው። ከዚህ የተነሳ ለወገኖቻችን ደም ስጥ ተብለን ደም ሰጥተናል። ደም በመስጣት ብዙም ተጽዕኖ የለውም። በጣም ደስ የሚል ነው። እኔ ደም በመስጣቴ ብዙ ወገኖችን መታደግ እንደምችል ተረድቻለሁ። ብዙዎቻችን ደም በመስጣት ሌላ ጉዳት ያለ መስሎ እንዳይታየን ልንገነዘብና ልንረዳ ይገባናል። ዛሬ በዚህ ቤተክርስቲያን በመጣን አምልኮ አዳራሽ ላይ ደም ልገሳ አድርጉልን ተብሎ በተደረገው ጥሪ መሰረት ደም ልግሻለሁ። በጣም ደስተኛ ነኝ። አሁን የምገኘው በወልቂጤ ነው። ለሶስት ቀን ኮንፈረንስ መተን እግዚአብሔር የሚያስገርም ጊዜ ሰጥቶናል። ዛሬ እሁድ የመጨረሻ ቀን ያለ ነው። በዚህ ቀን ከፕሮግራም በመውጣት አሁን የደም ልገሳ እያደረግን ነው። በዛ ደስተኛ ነን። ወልቂጤዎችን ወደናቸዋል። እኛ ደግሞ አሁን ደም እየለገስን እንገኛለን። ስለዚህ ሁሉም ሰው ቢችል ደም መለገስ ቢችል ለአንድ ወገኑ ስለሚጠቅም ደም መለገስ ቢችል ላለው ተባረኩ። ወዳቸዋለሁ። የተወደዳችሁ ቅዱሳን እንግዲህ ያያችሁት የደም መስጠት መርሃ ግብር እንደዚህ መስል ነበር።
ያ መልእክትን ሲያስተላልፉ እንደሰማችሁት ሁላችንም በዚህ ፕሮግራም በዚህ አይነት መርሃግብሮች ላይ በደም መለገስ ላይ በመተሳተፍ ለወገኖቻችን ደም እንለግስ የሚል መልእክት አስተላልፈዋል ተሳታፊዎቻችን። እናንተም በፕሮግራሙ እንደተደሰታችሁ ተስፋ እናደርጋለን። መልካም ቆይታ። በኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን አዲስ አበባ አጥቢያ በተካሄደው የማክሰኞ ፕሮግራም ብዙዎች በትንቢት ቃል ተጽናንተዋል። በእለቱ ከነበሩት አስደናቂ ነገሮች መካከል ሐዋርያው እስራኤል ዳንሳ በጉባኤው መካከል በመግባት ይጸልይ በነበረበት ሰዓት መራመድ ለማትችል አንዲት ሴት ጸልዩላት ወዲያውኑ ተፈውሳ በኮንሶል ለጉባኤው መስክራለች። ያበጠው ደግሞ ቀላል አይደለም። ፋርሜሊ ያክል ሁለት እግር መቆም አልችልም፣ መቀመጥ አልችልም። እሱን አብጃ ከምቤት ሲሄድ ምንድነው የውቃው ወደክ ብሎ ማርከውኩ መዳንስ ሰጡ። ምንም ልድን አልቻልኩ። ሽንት ቤት መውጣት አልችልም፣ ተቀምጨ መተናት አልችልም። እንደ ድንገት እዚ ማክሳኞ ለት እግሩን የጎተትኩኝ በቃ እዛ ሂጂ ልበስ ለ እግሩን የጎተትኩ ቀስ ብዬ መጥቼ ጉባኤ ውስጥ ተቀምጨ ያለው አፎስተር አገኘኝና እግርሽ አይቆረጥም አንቺ አትሞችም በእግር ካንሰር አትሞችም ብሎ ጸለየ። ከዛ በኋላ ሂጀስ ሄድ ከእንደገና እየቀለጠ ቁስሉ የለም፣ ምንም እግሩ አልፈነደም፣ ምንም አልሆነም፣ ምንም ጠባሳ የለም። አሁን ወዴት እንደሄደ ብሎ ሰው እስከሚገረም ድረስ ምንም የለም። እግዚአብሔርን አመስግኑ። ባሳለፈው ሳምንት በኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን ቢሾፍቱ አጥቢያ በተካሄደው ኮንፈረንስ ከፈታል በሚል ርዕስ እግዚአብሔር ቃል የተሰበከ ሲሆን በዚህ ሁለት ብዙ ሰዎች ከተያዙበት የአጋንንት ስርዓት ነጻ ወጥተዋል። ከነበረው አስደናቂ ትንቢት ጊዜ መካከል የሞት አዋጅ እንደፈረሰላት ተነገራት ሲል ከዚህ ቀደም የሞተው ባለቤቷን የገደለው የጉበት በሽታ ወደ እርሷም እንዲመጣ ጠላት እንዳሰበ ነገር ግን እግዚአብሔር አምላክ ይህ እንደማይሆንባት የተናገራት ሲሆን በተያያዘ ዜና ሆዷ ውስጥ የሚንከባለል ነገር ቀንና ማታ እረፍት የሚነሳት አንዲት ሴት ጌታ ነጻ እንዳወጣት የተናገራትን ለአብነት መጥቀስ ይቻላል። ከተማ በተካሄደው ኮንፈረንስ እግዚአብሔር ቃል ይመጣላችኋለሁ በሚል ርዕስ የተሰበከ ሲሆን በዚህ ሁለት ብዙዎች ከአጋንንት ስራ ተፈተው ነጻ ሆነዋል። ለብዙዎች መልእክት የመጣም ሲሆን በእለቱ በነበረው ድንቅ የምስክርነት ጊዜ ብዙዎች እግዚአብሔር አምላክ በሐዋርያው እስራኤል ዳንሳ በኩል ስላደረገላቸው ድንቅ ነገር መስክረዋል። ከነዚህ መካከል ባለቤቱ በደም ካንሰር እንዲሁም የጭንቅላት ካንሰር በሽታ ህይወቷ በማለፉ ተገንዛ ነበር ያለ አንድ ሰው ነገር ግን እግዚአብሔር በሐዋርያው እስራኤል ዳንሳ በኩል በመለኮታዊ ኃይሉ ከሞት አስነስቷት እንደዳነች የተናገረው ሰው፣ ከጉሮሮ ካንሰር የተፈወሰች ሴት፣ ከሳምባ በሽታ የተፈወሱ አባት፣ ሐዋርያው በስልክ ጸልዩላት ልጇ ከሞት የተነሳላትን ሴት መጥቀስ ይቻላል። በተያያዘ ዜና በእለቱ የኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን የቦርድ ሰብሳቢ የሆኑት ዶክተር ቶላ ገዳን ጨምሮ የቤተክርስቲያኒቷ መሪዎች ለእግዚአብሔር ቤት ለሚያስፈልጉ ቁሳቁሶች መግዣ የገንዘብ ድጋፍ አድርገዋል። ህዝቡን በቻልነው ሁሉ የእግዚአብሔርን ቤት አብረን እንሰራለን በማለት ለቤተክርስቲያኒቷ አስፈላጊ የሆኑትን ነገሮች ለማሟላት በስራው ላይ በገንዘባቸውና በሙያቸው ተሳታፊዎች ሆነዋል። በሳምንቱ ውስጥ እና ከሰሞኑ የነበሩት ክንውኖችን ይመስሉ ነበር። በሚቀጥለው ሳምንት ከሌሎች አዳዲስ ጥንቅሮች ጋር እንመለሳለን። ሰላም ሁኑ።